ኢሮብ ዘመናት ሳይሆኑ ክፍለ ዘመናት ያላዩትን የእሳት ሰደድ እያስተናገደች ነው። የአውሮፓ የሰደድ እሳት ካርታ በግሪክ፣ ቱርክ እና ስፔን ውስጥ የእሳት ቃጠሎ በሚነሳበትና በቀጣይ ሊስፋፋ የሚችልበት ቦታ መረጃ ወጥቷል። እንደ ቀርጤስ ያሉ ሌሎች የበዓላት ደሴቶች ከፍተኛ ሙቀት፣ ደረቅ የአየር ሁኔታ፣ ተቀጣጣይ መልክዓ ምድሮች ስለፈጠረ ለእሳት አደጋ ተጋልጠዋል። ከቀናት ከፍተኛ ሙቀት በኋላ የሁለቱም የግሪክ ደሴቶች ሰደድ እሳት በመከሰቱ ሰዎች ከሮድስና ኮርፋ ለመሸሽ ተገደዋል። በደቡባዊ አውሮፓ በተነሳው የእሳት ቃጠሎ ስፔን፣ ጣሊያን፣ ክሮኤሽያ እና ቱርክን ጨምሮ በተለያዩ ሀገራት የእሳት ቃጠሎ ተከስቷል። አሁን ላይ በአህጉሪቱ በሚገኙ ሌሎች አካባቢዎች ከፍተኛ የሆነ ሞቃታማና ደረቅ የአየር ሁኔታ፣ ተቀጣጣይ መልክዓ ምድሮች ስለተፈጠረባቸው በእጅጉ ሰግተዋል። የሰደድ እሳቱ የት እንደሚነሳና ቀጥሎ የት እንደሚመጣ በዝርዝር እንመለከታለን። ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? በዛሬው መረጃችን እጅግ አስደንጋጭ የሆነ ጉዳይ ነው የምንመለከተው። ይህም እንግዲህ ኢሮብ እየነደደች ነው ይለናል መረጃው። ከፍተኛ የሆነ የእሳት ሰደድ ነው የተነሳው ማለት ነው እና በሳምንቱ መጨረሻ በሮድስ ደሴት 19,000 ሰዎች በጅምላ ተፈናቅለዋል። በትንሽ ሰዓት ማለት ነው ወደ 1500 የሚጠጉ ቱሪስቶችም ወደ ቤታቸው ተመልሰዋል። ከእሁድ ጀምሮ እስከ ሰኞ ረፋዱ 6 ሰዓት ድረስ ደግሞ 1489 ቱሪስቶች በዋናነት ወደ ብሪታንያ፣ ጀርመን እና ጣሊያን እንዲመለሱ መደረጉን የግሪክ መንግስት ቃል አቀባይ ፓብሎ ማሪናኪስ ገልጸው እንግዲህ ይህንን መፈናቀል እና ስደት በሀገሪቱ ትልቅ የተባለለት መሆኑን ገልጸዋል። ይህንን ጉዳይ ታዲያ ዝርዝር መረጃውን ወደ እናንተ ማድረስ ተገቢ ነው ብለን ስላመንን ከአክሱም ቲዩብ እኔ ሮማን ጸጋዬ መረጃውን እንዲያዘጋጅቸዋለሁ። ቤተሰባችንን ያልተቀላቀላቸው አድማጭ ተመልካቾቻችን ሰብስክራይብ በማድረግ የደወሏን ምልክት ተጭናችሁ ይህም ቤተሰብ ተቀላቀሉ ስንል በአክብሮት ጋብዘናችኋል። ወዳችሁና ፈቅዳችሁ ስለምትከታተሉን የከበረ ምስጋናችን ይድረሳችሁ። ወደ መረጃው አለፍን። በዚሁ ባሳለፍነው ሳምንት በኮርፋ ወደ 2500 የሚጠጉ ሰዎች ከእሳቱ ለማምለጥ ስታዲየሞችን ጨምሮ በአንድ ሌሊት መጠለያ ተሰጥቷቸዋል። ነዋሪዎቹን በባህር ለመልቀቅ ጀልባዎች ተልከዋል ሲሉ የመንግስት ባለስልጣናቶች ተናግረዋል። በደሴቲቱ ላይ የወጡ ምስሎች የሰማይ ገመድ ላይ በተራራማ አካባቢ በተነሳ የእሳት ቃጠሎ ሲቃጠል እጅግ በጣም ዘግናኝ ሆኖ ይታየ ነበረ። በሳንታ ሜጎላ፣ ፓርታ፣ ፓሊያ፣ ፔሪቲያ እና ሲኒ ውስጥ ያሉት ደግሞ እጅግ በጣም በሰደድ እሳቱ የተጎዱ እና አስፈሪም ትዕይንት የታየበት ነበር ብለዋል። የሲቪል ጥበቃ እንደገለጸው እያንዳንዱ የግሪክ ክልል ሰኞ በከፍተኛ ንቃት ሰደድ እሳቱ እየተቀጣጠለ ሄዷል ብለዋል። ባሳለፍነው ሳምንት የሙቀት መጠኑ ከ40 ዲግሪ ሴንቲግሬድ በላይ ሆኗል። እናም በመጪዎቹ ቀናት ውስጥ እንደሚቀጥልም ተተንብዮአል። የአደጋ ጊዜ አገልግሎቶች ከአቴንስ በስተ ምስራቅ በኢቪያ ደሴትና አጊዮ ከአቴንስ ደቡብ ምዕራብ ላይ ያለውን የእሳት ከፍተኛ ቃጠሎ እያስተናገዱ ነው። አውሮፓ ውስጥ ሌላ የተያዘ ዜና ደግሞ በስፔን የካሪና ደሴቶች ላፓልማ ላይ የሰደድ እሳት ከ4,000 ሰዎች በላይ ለቀው አካባቢያቸውን እንዲሄዱ ተገደዋል። በደቡባዊ አብዛኛው የጣሊያን ዋና ክፍል በሆነው ካላብሪያ የእሳት ቃጠሎ እየነደደ ነው። በክሮሽያ በሲቤኒክ የባህር ዳርቻ ከተማ አቅራቢያ ያለው የጫካ እሳትም እንደ አውሮፓውያኑ አቆጣጠር በጁላይ 13 ላይ በፍጥነት ተስፋፍቷል። በኃይለኛ ደግሞ በደቡባዊው ነፋሳት ተቀጣጥሏል። ፈረንሳይ በኑቬሊ ኢኩቴይን፣ ኢቻታኒ፣ ግራንድ ኢስት፣ ቦቹ ዱሮን እና ኮርሲካ ደሴት ላይ የሰደድ እሳት መቋቋም አቅቷታል። መካከለኛው አውሮፓ ከኃይለኛው ሙቀትና ከዚያ በኋላ ካለው ሰደድ እሳት አልተላቀቀም። በስዊዘርላንድ ውስጥ የእሳት አደጋ ተከላካዮች አሁንም በቫሌ ካንቶን ውስጥ በቢትሽ ማዘጋጃ ቤት በጁላይ 17 የጀመረውን የጫካ እሳት በሳምንቱ መጨረሻ ላይ ሊያጠፉ እየታገሉ ቢሆንም ሰደድ እሳቱ ግን ተባብሶ ቀጥሏል። በቱርክ የሀገሪቱ የደን አጠቃላይ ዳይሬክቶር
ዳይሬክቶሬት በጁላይ 16 በደቡብ ምስራቅ ሃታይ እና መርሲን ግዛቶችና በካናካሌ ግዛት በሰሜን ምዕራብ በርካታ የሰዓት ቃጠሎች መነሳታቸውን ተናግረዋል። በቀጣይ ቃጠሎ የት ሊመጣ ይችላል የሚለውን ስንመለከት በስዋንሲ ዩኒቨርሲቲ የሰደድ እሳት ጥናት ማዕከል ዳይሬክተር የሆኑት ፕሮፌሰር ስቴፋን ዶየር ለስካይ ኒውስ እንደተናገሩት እንደ ቀርጤስ ያሉ ሌሎች የባዓል ደሴቶች እንግዲህ የባዓል ደሴቶች የሚባለው ቫኬሽን እንደማለት ነው እንግዲህ የሰደድ እሳት አደጋ ሊያጋጥማቸው ይችላል። በግሪክ ደሴቶች ላይ የጸዋት በቂ ያልሆነ አያያዝና በአየር ንብረት ለውጥ ምክንያት የከፋ የአየር ሁኔታ የበለጠ ተቀጣጣይ መልክዓ ምድር ፈጥሯል ብሏል። የግሪክ የአየር ንብረት ቀውስና የሲቪል ጥበቃ ሚኒስተር ማክሰኞ በቀርጤስ ላይ እጅግ አደገኛ ማስጠንቀቂያና በጣም ከፍተኛ የእሳት አደጋ ምድብ 4 የተባለ ለተቀረው የሀገሪቱ ክፍል ማስጠንቀቂያ ሰጥቷል። ከ40 ዲግሪ ሴንቲግሬድ በላይ የሆነ የሙቀት መጠንን የተሸከሙት በጣሊያን ውስጥ የሚገኙት ሲሲሊና ሰርዲኒያ፣ የስፔን፣ የፖርቹጋል፣ የቱርክና የቆጵሮስ ክፍሎች በዚህ ሳምንት ለተጨማሪ የሰደድ እሳቶች ከፍተኛ ስጋት ውስጥ እንደሚገኙ ከአውሮፓ ህብረት የሳተላይት መረጃ ስርዓት ኮፐርኒክስ የአውሮፓ አይኖች በምድር ላይ የሚል ስያሜ ተሰጥቶታል። በተጨማሪም ደቡብ ምስራቅ ፈረንሳይ፣ ምስራቃዊ ጀርመንና አንዳንድ ስሎቫኪያ እና ኦስትሪያ በሰደድ እሳት ስጋት ውስጥ መሆናቸውን ተናግረዋል። ወደ ቤተሰቦቻችን፣ በነገራችን ላይ ይሄ የአየር ንብረት ለውጥን እንዋጋለን የሚሉ መልቲሚሊየነር የሆኑ የዓለማችን በጣም ታላላቅ ተጽዕኖ ፈጣሪዎች አሉ። የዓለም ሀያላን መንግስታትም በዚህ ጉዳይ ላይ በየጊዜው ስብሰባ ላይ ይቀመጣሉ። አቅሙና እውቀቱ ገንዘቡም አለን የሚሉ አካላት ደግሞ እንደነ ቢል ጌትስ ያሉ ሰዎች ደግሞ እንስሳትና ተዋጽኦዎች በተለይ ደግሞ እንስሳትና የእንስሳት ተዋጽኦዎች ፕሮሰስ የሚደረግበት ወይ በጣም ለክላይሜት ቼንጅ ዓለምን እያጋለጣት ነው ብለው አሁን በፋብሪካ ፕሮሰስ የሚደረጉ ስጋዎች፣ የከብት ተዋጽኦዎች ጀምረዋል ማለት ነው። እና ይሄ ነገር ምንድን ነው? እሱ ባለፈው ሳይንቲስቶች እንዳጋለጡት ማለት ነው። አሁን እንግዲህ ዓለማችን እንደዚህ እየታመሰች ያለችው በራሷ እግዚአብሔር ባደረገብን ወይም ደግሞ በሰጠን ተፈጥሮ አይደለም። የሰው ልጆች በሚያደርጉት ክፋትና ከእግዚአብሔር ተፈጥሯዊ የሆነ ነገር መተላለፍ ነው። ይሄ ምንም ጥያቄ የለው፣ ምክንያቱም ሳይንቲስቶችም አጋልጠዋል። ሳይንቲስቶች ያጋለጡት ምንድን ነው? አሁን ላይ ከብቶችና የከብቶችን ተዋጽኦ የምንጠቀምበት መንገድ የተሻለ ነው ባይ ናቸው። አሁን አንዳንድ ጊዜ ነጮች ሁልጊዜም መጥፎ ናቸው ወይም ደግሞ ነገሮችን በኔጌቲቭ መልኩ ያደርጋሉ ለፕላኔታችን ማለት አንችልም። ይህንን ነገር የሚቃወሙ ይህንን የጨለማውን ማህበረሰብ አካሄድ የሚዋጉ በርካታ አካላቶችም እንዳሉ መዘንጋት የለብንም። እና ከነዚህ አካላት መካከል አንዳንድ ሳይንቲስቶች ብቅ ብለው ባለፈው በዚህ ጉዳይ ላይ መርሃ ግብር አዘጋጅተንላችሁ ነበረ። እና ምንድን ያሉት አለማችን ከዚህ በኋላ አሁን ካለው ነገር በ1000 እጥፍ የሚበልጥ ነገር ነው እያደረጉ ያሉት ነው ያሉት። አሁን ይሄ በፋብሪካ ፕሮሰስ የሚደረጉ ስጋዎች እንስሳ የተባለ ፍጥረትን ለማጥፋት የሚደረግ አካሄድ ሁሉ በመላው ዓለም ላይ ከፍተኛ የሆነ ስጋትን ደቅኗል። በርካታ ሀገራት በሚገርም ሁኔታ እንስሶችን ተኩሰው እስከ መግደል ድረስ ደርሰዋል ማለት ነው። እንስሶችን ከምድረ ገጽ ለማጥፋት ማለት ነው። ይሄ የእግዚአብሔርን ተፈጥሮ መዋጋት ነው። የእግዚአብሔርን ተፈጥሮ መዋጋት ብቻ ሳይሆን ይሄንን የእግዚአብሔር የሆነ ነገርን ትተን እንኳን በሳይንሱ ዓለም ብንሄድ የሳይንሱ ዓለም ሳይንቲስቶች ወይም ደግሞ የሳይንሱ ዓለም ሊቆች ይሄንን ነገር እየተከራከሩ ነው ያሉት። አሁን የሚደረገው ነገር የበለጠ ወደ 1000% ከፍ ያደርገዋል የአየር ንብረት መቀየር ነው። ፕሮሰስድ ሲደረግ በላብራቶሪ ሄዶ በፋብሪካ ፕሮሰስ የሚደረግ ነገር የአየር ንብረት ለውጡን የበለጠ ያባብሰዋል እንጂ የተሻለ ነገር አያመጣም ብለው ይህንን መረጃ ኤክስፖዝድ አድርገው ነበር። ይህንን ሰፋ ያለ መረጃ በባለፈው ቪዲዮችን ወደ እናንተ አድርሰን ነበር ውድ ቤተሰቦቻችን። እና አሁን ላይ ያለው ሰደድ እሳት በተለይ ደግሞ አውሮፓን እጅግ በጣም እያሰጋ ያለ ምድርን ሊያወድም ይችላል ተብሎ ሰደድ እሳት ደግሞ በጣም የሚስፋፋና በደቂቃ በጣም ከፍተኛ የሆነ ግዛትን ማውደም የሚችል አቅም ያለው ነው ማለት ነው። ይህንን ሰደድ እሳት እያስተናገዱ ያሉ ሀገራት እንግዲህ በኢኮኖሚም በቴክኖሎጂም ተራቀናል ብለው የሚናገሩ ስማቸው በጣም ገናና ሆኖ የሚነሱ ሀገራት ናቸው በዚህ ነገር እየተመቱ ያሉት ማለት ነው። በዋናነት በርካቶች ልሂቃን እንደሚያነሱትም የአየር ንብረት ለውጥን የሰው ልጅ በገዛ እጁ የሚያመጣው ክስተት ነው።
بمن درجو سرا دكمو كجزابير بمن نوتاو متلالا فاتشن اجزابير لمدرنا لمن لا هي ياسفل لغال بلو يسات او نجر بمك او من نيان النجر بمودم نو ودزي نجر استيجا بانا لنو مالتنو على ماتشن اهون لاي بطعم بكفتن يا هونك او سوستناتي لاتشو مكنتوم سو سراشي هونو نجروش ناتشو مدرن يبكالواتنا مدرن يات افاتي سولجوشن ياو دمويالوت سو سراشي هونو نجروش ناتشو انا دكمو بطعم ليكنن كنزابالن او كتالن لو يميامنو سووج بميادرغوت مكرا يسو لجوچن يفجون يالوت ايهي ساوقو قرتو አይደለም ሆም ብለው ነው يسو لجن كمدرገጽ ለማጥፋትና يسو لج ቁጥሮችን ለማመናመን ነው ይቺ ምድር የምትገባው ለንደኛ አይነት ሰዎች ነው ብለው አሁን 8 ቢሊዮን የደረሰውን ዓለማችንን ህዝብ ወደ ታቻሽ ቆልቆለው 1 ቢሊዮን ህዝብ ለማምጣት በሚደረገው ጥረት ወይም ደግሞ በሚደረገው የመንገድ ጥርጊያ ላይ ነው ይሄ ሁሉ ነገር እየተፈጠረባት ያለው ዓለማችን ማለት ነው ግማሹ በጎርፍ ግማሹ በሰደድ እሳት ግማሹ ደግሞ በበረዶ ግማሹ በአውሎ ንፋስ እየታመሰ ነው በተለይ ደግሞ መላው አውሮፓ ከላይ የተቀሰነላቸው ሀገሮች በሙሉ ተራሃሜት አይደለም የደረሰ ነገር በቪዲዮ የተደገፈ ነገር ሜንስትሪም ሚዲያውን ጨምሮ በርካታ ሌሎች ግዙፍ ሚዲያዎች ይሄን ነገር በትልቅ ድንጋጤ ነው መረጃውን ያዛመቱት ያሉት ወደ ቤተሰቦቻችን ይሄንኑ አደጋ ተከትሎ ታዲያ በደቡብ አውሮፓ ሀገራት በተነሳው ሰደድ እሳት የሞቱ ሰዎች ቁጥር 238 ደርሷል ስፔን ፖርቹጋል ጣሊያን ግሪክ እና ፈረንሳይ የሰደድ እሳቱ የተከሰተባቸው ዋና ዋና ሀገራት ናቸው በደቡብ አውሮፓ ሀገራት በተነሳው ሰደድ እንግዲህ የሞቱ ሰዎች ይሄንን መረጃ እስካጣናቀርንበት ጊዜ ድረስ 238 እንደደረሰ ነው የሚያሳየው የደቡባዊ አውሮፓ ሀገራት የሆኑት ስፔን ፖርቹጋል ግሪክ ፈረንሳይ እና ጣሊያን እየተስፋፋ ባለው ሰደድ እሳት ከፍተኛ ጉዳት በማድረስ ላይ እንደሆነ ተገልጿል ሰደድ እሳቱ ለመጀመሪያ ጊዜ የተከሰተው በፖርቹጋል ሲሆን አሁን ላይ ወደ ጎረቤት ሀገራት በመስፋፋትና ለበርካታ ዜጎች ስጋት መሆኑን ሮይተርስ ዘግቧል በፖርቹጋል እንግዲህ እስካሁን በእሳቱና በተፈጠረው ከፍተኛ ሙቀት ምክንያት ነው 238 ሰዎች የሞቱት ከፍተኛ መጠን ያለው ደን በእሳቱ መውደሙም ተገልጿል በሰሜን ፖርቹጋል የተከሰተው እሳትን ለመቆጣጠር ውሃና ኬሚካል ረጭ የነበረ አንድ አውሮፕላንም ሲከሰከስ አብራሪው ህይወቱ አልፏል ተብሏል ሳቱ በደቡባዊ ፈረንሳይ የተከሰተ ሲሆን ሀገሪቱ እስካሁን ከ12000 በላይ ዜጎቿን ከአካባቢው በመውጣት ካደጋው እንዲተርፉ ማድረጓም ተጠቅሷል። የፈረንሳይ ሀገር የውጭ ሚኒስትር ጌራልድ ዳርማን 10000 ሄክታር መሬት በእሳት መውደሙን ተናግረዋል። በደቡብ ፈረንሳይ ይኖሩ የነበሩ ዜጎች ወደ ተዘጋጀላቸው ጊዜያዊ መጠለያ እንዲገቡ መደረጉን ተናግረዋል። አሁን ላይ ሁሉም የደቡብ አውሮፓ ሀገራት ከፍተኛ ሙቀትን እያስተናገዱ ሲሆን ሙቀቱ በፖርቹጋል 47 ዲግሪ ሴንቲግሬድ በስፔን 40 ዲግሪ ሴንቲግሬድ በግሪክና በጣሊያን ከፍተኛ ሙቀት በመመዝገብ ላይ እንደሆነ ተገልጿል። እሳቱ ከ30000 ሄክታር በላይ መሬትን እንዳቃጠለ የተናገሩት የፖርቹጋል ባለስልጣናት ሙቀቱን ተከትሎ በርካታ ዜጎች ህይወታቸውን በማጣት ላይ እንደሆኑ ተጠቅሷል። የፖርቹጋል አዋሳኝ የሆኑ የስፔን ቦታዎች በዚህ እሳት ጉዳቶችን በማስተናገድ ላይ ሲሆኑ መኖሪያ ቤቶችና ሌሎች መሰረተ ልማቶች በመውደም ላይ መሆናቸውን እጅግ አበክረው ተናግረዋል። አደጋውን ለመቆጣጠርም በርካታ ጥረቶች በመካሄድ ላይ ቢሆንም ሰደድ እሳቱ ወደ ሌሎች አካባቢዎች በከፍተኛ ሁኔታና በጣም በሰፋ ፍጥነት በመስፋፋት ላይ ይገኛል። የእሳት አደጋው በስፔን እየሰፋ መምጣቱ በሞሮኮ በኩል አድርጎ ወደ አፍሪካ እንዳይገባ ስጋት ያለ ሲሆን ሞሮኮ ለስፔን በቀረቡ ቦታዎች ነዋሪዎቿን ማውጣት መጀመሯን አስታውቃለች። በተመሳሳይ ዜናም በደቡባዊ ስፔን በተነሳው ሰደድ እሳት ምክንያት ነዋሪዎች ቀያቸውን ለመልቀቅ ተገደዋል። ወደ ቤተሰቦቻችን መረጃዎቻችን የስካሁኖቹ ነበሩ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።